ተናስተልን የተከበራችሁ አድማጮቻችን የለቱን የህብር ሬዲዮ ዜናዎችን እናሰማችኋለን። የህብር ሬዲዮ ዜናዎችን እናሰማችሁን ያብታማ ስፋና ታምቡልገራን በቅድሚያ ማረስተ ዜና የህዋት መሪዎች ዳግም ማፈክፈግና ሽሽት ይዘዋል መከበባቸው ተነገረ። ሱዳን የኢትዮጵያን መሬት መውረሯት ተገለጸ። በህገወጥ መንገድ ከመቀሌ ወደ አዲስ አበባ ሲጓጓዝ የነበረ ገንዘብና ንብረት መያዙ፣ በአሜሪካ 12 አመቷ ሊዲያ በጥይት መገደል፣ ንጻ ባወጣቸው አካባቢዎች ሰራዊቱ ከህዝቡ ጋር እየተነጋገረ መሆኑና የአየር መንገድና አቪዬሽን ህዋት የከፈተውን ጥቃት ተከትሎ ከስራ ውጪ እንዲሆኑ የተደረጉ መኖራቸውና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የህዋት አመራር ያፈገፈገ ነው። በድጋሚ ከበባውስ መሆኑ ተነግሯል። ጥባቂ ኮማንዶዎች ጭምር ወደ ውጊያ መግባታቸው የተነገረ ነው። የህዋትን ህግ አመራሮች መካከል ዋና ዋናዎቹን ለመያዝ የሚደረገው ውጊያ በመከላከያ ሰራዊቱና ከተለያዩ አቅጣጫዎች ተሰባስቦ አስቀድሞ ሙሽክ ከያዘው የህዋት ልዩ ኃይል ጋር የቀጠለ ሲሆን፣ የህዋት መሪዎች የሚመኩባቸው የሚጠብቋቸው ኮማንዶዎች ጭምር ውጊያውን መቀላቀላቸውና ውጊያው በተምቤን ወርቃምባ አካባቢ እየተካሄደ መሆኑ ተመልክቷል። ከሀገረ ሰላም ሸሽተው ብዙ ሳይርቁ ወርቃምባ ተምቤን በተራራ በተከበበችው አነስተኛ ከተማ ከዘመናዊ ዋሻዎቻቸው ውጪ ትላንት የታዩት እነ ስብሃት ነጋ ጭምር ያሉበት የህዋት ተፈላጊ አመራሮች በሰው አልባ አውሮፕላን ተዘነዘረባቸውን ጥቃት ተከትሎ የተበታተኑ ሲሆን፣ ዙሪያው እየጠነከረ የመጣውን የመከላከያ ሰራዊቱን ጥቃትና ያሉአቸው ልዩ ኃይል ወታደሮች ከምሽጎቻቸው ማፈግፈግን ተከትሎ እየሸሹ መሆናቸው ተመልክቷል። የህዋት አመራሮች እየሸሹ ባዶ 6 በሚባል የሚታወቀውን ድብቅ እስር ቤት አካባቢ መሆናቸውና በመከላከያ ሰራዊት በድጋሚ እየተከበቡ መሆኑ ተመልክቷል። ከአማራ ክልል አዋሳኝ በቆላ ተምቤን የሚገኘው ባዶ 6 የህዋት የግፍ ጥግ የሚገለጽበት ድብቅ እስር ቤት ሲሆን፣ ከትግራይ አልፎ በቀረውም የኢትዮጵያ ክፍል በጭካ ነው ይገለጻል። የመከላከያ ሰራዊቱ የህዋት መሪዎችን እየተከታተለ ባዶ 6 አካባቢ የከበበ ሲሆን፣ የትግራይ ኮማንዶዎችና የመከላከያ ሰራዊቱ ኮማንዶዎችም ውጊያ መግጠማቸው ተመልክቷል። መንግስት ጦርነቱ ቆሞ የቀረው ህግ የማስከበር እርምጃ ነው ቢልም በሰላም እጅ አንሰጥም ያሉትን የህዋት መሪዎችን ለመያዝ የተጀመረው ውጊያ ምሽግ እያስለቀቀ ወደ ሌላ ምሽግ እያፈገፈጉ ሲሆን፣ ዋናዎቹ አመራሮች ከመጀመሪያው ከበባ ሸሽተው ምሽቱን ባዶ 6 አቅራቢያ መከበባቸው እነዚሁ መረጃ ምንጮች ይገልጻሉ። መንግስት አልፎ አልፎ ግጭት ሊኖር ይችላል በሚል በአስቸኳይ ጊዜ አዋጅ ቃል አቀባዩ አምባሳደር ሬድዋን ሁሴን በኩል ከትላንት በስቲያ ከሰጠው ምላሽ ውጪ ጦርነቱ መቀጠሉን አስመልክቶ ዛሬ የሰጠው መግለጫ የለም። ከተፈላጊዎቹ አንዱ የትህነግ ኮማንድ ፖስት ቃል አቀባይ አቶ ጌታቸው ረዳ ጦርነቱ አልቆመም፣ ጦርነቱ እየተደረገ ያለው ከኤርትራ ወታደሮች ጭምር ነው ሲሉ ትላንት ገልጸው የነበረ ሲሆን፣ አቶ ጌታቸው ረዳ ወደ ሽሽት ከመግባታቸው በፊት በመቀሌ ሰጥተውት በነበረ መግለጫ የኢትዮጵያን በርካታ ወታደሮች መደምሰሳቸውና የቀረው አንድ ክፍለ ጦር ብቻ ናቸው ማለታቸው ይታወሳል። አቶ ጌታቸው ቃል በጊዜው ከቀድሞ የሳዳም ሁሴን አገዛዝ ቃል አቀባይ ኮሚክ አሊ ጋር መመሳሰሉ መጠቀሱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የህወሓት አንጃ በፌዴራል መንግስቱ መከላከያ ሰራዊት ሰሜን እዝ ላይ የከፈተውን ጭፍጨፋና ዝርፊያን ተከትሎም የፌዴራል መንግስቱ በትግራይ ክልል ውስጥ የህግን የበላይነትን የማስከበር ሂደት ላይ ባለበት በዚህ ወቅት ጎረቤት ሱዳን የወቅቱን ፖለቲካዊ እና ወታደራዊ ክፍተትን ተጠቅማ ከኢትዮጵያ ድንበር ዘልቃ በመግባት መሬት ወስዳለች መባሉ ተሰማ። የሱዳኑ ራዲዮ ዳግባባ በሳምንቱ መገባደጃ ላይ እንደዘገበው የሱዳን ፈጣን ኃይል ሱዳን አርመድ ፎርስ SFA በምስራቅ የሱዳን ድንበር እና ኢትዮጵያን የሚያዋስነው የአልገደሪፍ አካባቢ የሚገኘውን የካሆር ያቢስን መሬትን ከ25 ዓመታት በኋላ ይዘነዋል ማለታቸውን ራሱን የአልፋሽካ መሬት አስመላሽ ኮሚቴ የተባለው ባወጣው መግለጫ ገልጿል ብሏል። የአልገደሪፍ ግዛት ገዢ ቀደም ባሉት ጊዜያት አወዛጋቢው ለመሬት ወደ ሱዳን እንዲካተት መጠየቃቸውን ያወሳው ራዲዮ ዳግባባም የወታደራዊ ምንጮች አረጋግጡልኝ እንዳለው የሱዳን መከላከያ ሰራዊት አወዛጋቢው ለመሬትን በከፊል መቆጣጠሩን ነግረውኛል ብሏል። የሱዳን ወታደሮች አወዛጋቢ ለመሬትን ከ25 ዓመታት በኋላ በከፊል በሱዳን ወታደሮች እጅ ወድቋል ስለመባሉ የኢትዮጵያ መንግስትም ይሁን የካርቱም አቻው እስካሁን ድረስ የሰጡት አስተያየት የለም። ኢትዮጵያና ሱዳን 1600 ኪሎ ሜትር የጋራ ድንበር ያላቸው ሲሆን ጠቅላይ ሚኒስትር አብይ አህመድ በቅርቡ ከፓርላማ ፊትም ለጥያቄና መልስ በቀረቡበት ወቅትም የህወሓት አንጃዎችም ካርቱም ድረስ በመሄድ እኛ ፈቅደናል መሬቱን ውሰዱ እስከ ማለት ደርሰው ነበር፣ ሱዳኖች ግን በህጋዊ መንገድም እንደራደራለን በማለትም አሻፈረኝ ማለታቸውን ገልጸውልናል ማለታቸው ይታወሳል። ከአየር መንገድም ለጥንቃቄ በሚል አንዳንድ የትግራይ ተወላጅ ኃላፊዎች ለጊዜው ስራ ማቆማቸው ታወቀ። እርምጃው የትግራይ ተወላጆች ላይ ያነጣጠረ ነው ብለው ወቀሳ የሚያቀርቡም አሉ። የትህነግ ህወሓት ሰሜን እዝ ላይ የከፈተውን ጥቃት ተከትሎ ጦርነት ከተከፈ
ከከፈተ በኋላ በከፍተኛ ቁጥር በርካታ ቦታዎች ላይ ብዙ ሐላፊነት ከነበራቸው የትግራይ ተወላጆች አንዳንዶቹም በቀጥታ ከፓርቲው ጋር ከአባልነት ጀምሮ በውስጥ የተለያዩ ተጠሪነት የነበራቸው ከስራዎች እንዲሆኑ የተደረገ ሲሆን ይህም መንግስት በመከላከያና ከደህንነት ተቋሙ ላይ የወሰደውን ያህል ባይሆንም ከቴሌ መብራት ኃይልና ከአየር መንገድ የተወሰኑ ሐላፊዎችንም ከስራዎች ሆኖ እንዲቆዩ ካደረገበት እርምጃ ጋር የሚገናኝ መሆኑን የዜና ምንጮች ይናገራሉ። ከአየር መንገድ ለጊዜው ከስራዎች ሆኖ በተለያየ ስልጣን ደረጃ ላይ ያሉ የነበሩ ሁሉም የትግራይ ተወላጆች እንዳልሆኑ የሚናገሩት ምንጮች ያ ከሆነ አየር መንገዱ ስራ በከፍተኛ ደረጃ የሚስተጓጎል መሆኑን ጠቁመው ከስራና ሐላፊነታቸው ለጊዜው እረፍት እንዲወስዱ የተደረጉት ተነግሯት በሌሎች ድርጅቶች ውስጥ የፈጸመውን አይነት የጥፋት አሰራር የተለያዩ ነገሮችን ማሸሽ ጨምሮ ለጥንቃቄ የተወሰደ እርምጃ መሆኑ ተነግሯቸው የወጡ መኖራቸው እንዳሉ ይጠቅሳሉ። በሌላ በኩል እርምጃው የትግራይ ተወላጆች ላይ አነጣጥረ ነው ብለው የሚወቅሱ እንዳሉ የጠቆሙት ምንጮች ዛሬም በአየር መንገዱ ከተለያዩ ሐላፊነቶች ጀምሮ ብዙ የትግራይ ተወላጆች ስራ ላይ እንዳሉ ይጠቅሳሉ። ከአየር መንገድ በተጨማሪ በሲቪል አቪዬሽን ተመሳሳይ እርምጃ መወሰዱን ከስራ ውጭ የተደረጉ ጦርነቱ ተጠናቋል ቢባልም ወደ ስራ እንዳልተመለሱ ደሞዝ ጦርነቱ ከተጀመረም በኋላ ለማንም እንዳልተቋረጠ ይገልጻሉ። ይህ እንዲህ እንዳለ ይህን ጉዳይ ለማጣራት ወደ ኢትዮጵያ አየር መንገድ የሰሜን አሜሪካ ቅርንጫፍ ደውለን በስልክ ደጋግመን ጠብቀን ምላሽ ለማግኘት አልቻልንም። ጠቅላይ ሚኒስትር አብይ አህመድ የ24 ቀን ጦርነቱን ስኬት አስመልክቶ በፓርላማ በሰጡት ሰፋ ያለ ማብራሪያ የህወሓት ተፈላጊ አመራር የሀገሪቱን የጦር መሳሪያና በርካታ ሰራዊት በትግራይ እንዲከማች ማድረጉን በመከላከያ ሰራዊት ውስጥም እስከ አስተዳደር ድረስ ከፍተኛ ጄኔራሎች ጀምሮ በከፍተኛ ደረጃ የትግራይ ተወላጆች ቁጥር እንዲኖር ሆን ተብሎ መደረጉንና ይህም በሌሎችም መስሪያ ቤቶች እንደነበር በፋይናንስ ተቋማት ጭምር እንዳለ መግለጻቸው ይታወሳል። ይህ ሂበር ሬዲዮ የወቅታዊ መረጃ ምንጭ ነው። የዘመናችን ፈታኝ በሽታ የሆነው የኮሮና ቫይረስን ያቃለሉ አንድ የፕሬዝዳንት ትራምፕ ደጋፊና የህክምና ባለሙያ የስራ ፈቃዳቸውን ተነጠቁ። ተመራጩ ጆ ባይደን ዛሬም የአፍና የአፍንጫ መሸፈኛን በመጠቀም ትውልድን ከኮሮና እንታደግ እያሉ ይገኛሉ። በአሜሪካው የኦሪጋን ግዛት ውስጥ የቤተሰብ የግል ዶክተር የሆኑት ዶክተር ስቲቨን ላታፔሌ እንደ ፕሬዝዳንት ትራምፕ ሁሉ በሚሊዮኖች የሚቆጠሩ ወገኖችን የለከፈው በሺዎችን የገደለው የኮሮና ቫይረስን ተራ ጉንፋን ነው ከሚሉ ተምረው ያልተማሩ የህክምና ባለሙያዎች መካከል አንዱ ሲሆኑ ኤንቢሲ ኒውስ እንደዘገበው ባለፈው ህዳር ወይም ኖቨምበር 7 2020 አውሮፓ አቆጣጠር የአሜሪካው ምርጫ ተጭበረበረ በሚለው ቅስቀሳቸውና የኮሮና ቫይረስ እብደት ኮሮና ማኒያ በሚል ቪዲዮአቸው ላይ ኮሮና ውሸት ነው፣ ቀላል ጉንፋን ነው የሚል መልእክትም አስተላልፈዋል የተባሉት ዶክተር ስቲቨን የግዛቱ የሜዲካል ቦርድ ባለፈው ታህሳስ ወይም ዲሰምበር 3 2020 በጠራው አስቸኳይ ስብሰባ ሳውዝ ቪው ሜዲካል አርትስ በተባለው የቤተሰብ ጤና ማዕከላቸው ውስጥ የሚሰሩት ዶክተር ስቲቨን ፍቃዳቸውን ሰርዞባቸዋል። እንደ ቦርዱ ዘገባ ዶክተር ስቲቨን ቀደም ባለ ጊዜ ባለፈው ሐምሌ ወር አንድ ደንበኛቸውን የአፍና የአፍንጫ መሸፈኛ ማስክ ማድረግም ኮሮናን አይከላከልም በማለትም ራሳቸውም ሆኑ ሰራተኞቻቸው ማስክ እንደማያደርጉና ደንበኞቻቸው ማስካቸውን እንዲያወልቁ ያስገድዳሉ የሚል ክስ የቀረበባቸው ሲሆን ኒው ዶክተር ተብዬ በኮሮና የተያዙ ሰዎችን ራሳቸውን ሌሎች ሰዎች ማግለል ወይም አይሶሌት ማድረግ የለባቸውም፣ ምክንያቱም የኮሮና ታማሚዎችም ከሰዎች ጋር ሲቀላቀሉ ጤነኞቹ ቫይረሱን የመቋቋም ኢሚዩን ያደርግላቸዋል በማለትም የሐሰት ምክር መስጠታቸውም ተረጋግጦባቸዋል። ቦርዱ ሕዝብን ለአደጋ የሚዳርግም እኩይ ተግባር በማለትም ከ2000 ዓ.ም ጀምሮ ይሰሩበት የነበረውን ፍቃዳቸውን ሰርዞባቸዋል። ይህ በዚህ እንዳለ ተመራጩ ፕሬዚዳንት ጆ ባይደን የፊታችን ጥር ወይም ጃንዋሪ 22/2021 አውሮፓ አቆጣጠር በትረ ስልጣናቸውን በኦፊሴል ሲረከቡ ለቀጣዩ 100 ቀናት ዜጎች በተቻለ መጠን የአፍና የአፍንጫ መሸፈኛቸውን እንዲያጠልቁ እንደሚቀሰቅሱ አስታውቀዋል። በአሜሪካ ውስጥ በርካታ ሆስፒታሎች ካለፈው መስከረም ወር ወዲህ በኮሮና ተጠቂዎች በመሞላታቸው በሌላ ህመም የሚሰቃዩ ታማሚዎችን ለማከምና አልጋ ለማግኘት የሎተሪ ያህል መሆኑን አትላንቲክ የተሰኘው ጋዜጣ አስነብቧል። በኮሮና ብቻ በአሜሪካ ውስጥ እስካሁን ድረስ ከ14 ሚሊዮን በላይ ሰዎች የተጠቁ ሲሆን ከ279,000 በላይ ህይወታቸው ማለፉ ዘገባዎች ገልጸዋል። በህገወጥ መንገድ ከመቀሌ ወደ አዲስ አበባ ሲጓጓዝ የነበረ ገንዘብና የተለያዩ እቃዎች ሰሜን ወሎ ላይ ተያዘ። ከ5 ሚሊዮን ብር በላይ የሚገመት ንብረትና ገንዘብ በህገወጥ መንገድ ሲዘዋወር መያዙን የሰሜን ወሎ ፖሊስ መምሪያ ያስታወቀ ሲሆን ገንዘቡና የተለያዩ እቃዎች ከመቀሌ በሶስት ግለሰቦች አማካኝነት በድብቅ በዘረፉት ተሽከርካሪ ጭነው ወደ አዲስ አበባ ለመሄድ ሲሉ መያዛቸው ይፋ ሆኗል። የሰሜን ወሎ ዞን ፖሊስ መምሪያ ወንጀል ምርመራ ስራ ሂደት ባለቤት ኮማንደር ሰይድ ሐሰን ለአካባቢው ኮሚኒኬሽን እንደገለጹት ዳር 24 ቀን 2013 ዓ.ም ኮድ 3 የታርጋ
ቁጥር A38434 አዲስ አበባ ይሆነ ባለሁለት ጋቢና ቲዮታ መኪና ከመቀሌ ከተማ 3 ተጠርጣሪዎችን ይዞ ሲጓዝ በጉባ ላፍቶ ወረዳ ዶሮ ግብር ኬላ ፍተሻ ጣቢያ ላይ መያዛቸውን አመልክቷል። የጉባ ላፍቶ ወረዳ ፖሊስ ጽፈት ቤት ህዳር 25 2013 ዓ.ም ተመረጥ ጉዳዩን ለዞን ፖሊስ መምሪያ በሪፖርት በመግለጹ መኪናውና ተጠርጣሪዎች በቁጥጥር ስር በማድረግ በተደረገ ተጨማሪ ማጣራት አንደኛ ተጠርጣሪ አሽከርካሪ ካሊድ ባሻ መንጃ ፍቃድ የሌለውና መኪናውን ከመቀሌ ዘርፎ ወደ አዲስ አበባ እየተጓዘ መሆኑ ተደርሶበታል። በተደረገው ተጨማሪ ፍተሻም 106295 ብር የተገኘ ሲሆን በመኪናው የተለያዩ ክፍሎችም የተደበቀ ከ438000 በላይ ጥሬ ገንዘብ መያዙንና የተለያዩ ባንክ ቡኮች እንዲሁም የተለያዩ ኤሌክትሮኒክስ ዕቃዎች በድምሩ ከነ መኪናው ከ5 ሚሊዮን ብር በላይ የሚገመት ንብረት መያዙን ይፋ አድርገዋል። ፖሊስ መምሪያው ባደረገው ፍተሻ ተጨማሪ ገንዘብና ንብረት መገኘቱ የኬላ ፍተሻው ስራ ጠንካራ ለመሆኑን ያሳያል ሲል አካባቢው ኮሚኒኬሽን ገልጿል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ የብር ለውጥን አስታኮ የጸጥታ ኃይሉ በህገወጥ መንገድ ሲንቀሳቀስ ያገኘውን ብር እንዲወርስና ራሱ እንዲያጠናክርበት መመሪያ መስጠታቸው ይታወሳል። ህወሓት በሰሜን እዝ ላይ ጥቃት ከመፈጸሙ ጥቂት ሰዓታት ቀደም ብሎ በሁለት አውሮፕላን ተጭኖ መቀሌ የአሉላ አባ ነጋ አየር ማረፊያ የገባው 3 ቢሊዮን ብር ዛሬም ድረስ መጨረሻው እንዳልታወቀና ህወሓት በወቅቱ መዝረፉ ተደጋግሞ ተነግሯል። መንግስት በይፋ ስለ ብሩ መዘረፍ የሰጠው መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የህወሓት አንጃዎች በውስጥ ጉዳያችን ጣልቃ በመግባት ሰላማችንን ሲያወኩን ነበር ስትል ጎረቤት ደቡብ ሱዳን ህወሓቶችን ወቀሰችም። በአዲስ አበባ የደቡብ ሱዳን አምባሳደር የሆኑት ጀምስ ፒታ ሞርጋን በወቅታዊ የኢትዮጵያና የደቡብ ሱዳን ግንኙነት ዙሪያ በሰጡት ሰሞነኛ አስተያየታቸው በደቡብ ሱዳን ውስጥ ተፈጥሮ የነበረውን ያለመግባባትን ለማስከ የተደረገውን ድርድር መፍትሄ ለመስጠትም የተደረገውን ጥረትን በቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር ስዩም መስፍን በግል ጣልቃ በመግባትም ሰላማችንን ሲያውኩን ነበር ብለዋል። አምባሳደር ጀምስ በማከልም ስዩም መስፍን የተዛባ አቋም የነበራቸው ሰው ከመሆናቸውም በተጨማሪ የፈለግነውን ስምምነትና እርቀ ሰላም ፍሬ እንዳያፈራ አድርገውታል። እንደ ፈረንጆቹ አቆጣጠር ከ2016 ሁሉም ነገር እንዲፈርስብን ተደርጎብናል ያሉት አምባሳደር ጀምስ አሁን በኢትዮጵያ ውስጥም ስላለው የጸረ ህወሓት ዘመቻን አገራቸው ጁባ እንደምትደግፍና ጉዳዩም የኢትዮጵያ የውስጥ ችግር እንደሆነና መፍትሄውም በኢትዮጵያኖች ብቻ እንደሆነ እንደምታምን የገለጹ ሲሆን ደቡብ ሱዳን በኢትዮጵያ ውስጥም አንድ አመራር እንዳለ ታምናለች። እርሱም በጠቅላይ ሚኒስትር አብይ አህመድ የሚመራው አስተዳደር እንደሆነ ኢትዮጵያና ህዝቦቿም በሰሜኑ የአገሪቱ በተለይ በትግራይ ክልል ውስጥ የተፈጠረውን ችግር በዘዴ መቅረፍም የሚያስችል አቅምና ልምድ እንዳላቸው የተናገሩት አምባሳደር ጀምስ ፒታ በሁለቱ አገራት መካከል የፖለቲካ የኢኮኖሚና የሰዎች ለሰዎችም ግንኙነት በከፍተኛ ደረጃ ላይ ነው ብለዋል። ኢትዮጵያ ከደቡብ ሱዳን ጋር ግንኙነቷን ለማጠናከር ስትል 60 ኪሎ ሜትር ርዝማኔ ያለው ዘመናዊ የአስፋልት መንገድ በ856 ሚሊዮን ብር አሰርታም ባለፈው ሳምንት ይፋ ማድረጓም አስታውቃለች። ጠቅላይ ሚኒስትር አብይ አህመድን በቅርቡ በፓርላማ ባቀረቡት ሪፖርትና ማብራሪያ ላይ ህወሓት ደቡብ ሱዳኖችን ጨምሮ ጎረቤት አገራትን ማተራመሱን መግለጻቸውን መዘገባችን ይታወሳል። የህወሓትን የሽብር ተልዕኮ የያዙ በኤርትራውያን ስደተኞች ስም ወደ ጎንደር እየገቡ ነው የሚል ስጋት አለ። በከተሞች አሁንም ጥንቃቄ እንዲደረግ ጥሪ ቀርቧል። መከላከያ ሰራዊቱ መቀሌን መቆጣጠሩን ተከትሎ በተለይ ከአማራ ክልል ወደ ትግራይ በኃይል በተካለለው ወልቃይት የተለያዩ የሰፈራ ጣቢያዎች የነበሩ የኤርትራ ስደተኞች ወደ ኢትዮጵያ እየገቡ ሲሆን የህወሓት የትህነግ ተፈላጊ ወንጀለኞችና ለሽብር ተግባር ያሰማራቸውም በኤርትራውያን ስም መታወቂያ አውጥተው ሳይመጡ አይቀርም የሚል ስጋት አለ። በጎንደር ከተማ በብዛት እየገቡ ያሉ ኤርትራውያን ስደተኞችን ተከትለው አንዳንድ የትህነግ ተልዕኮ የተሰጣቸው አባላትም በኤርትራውያን ስደተኞች ስም ተመሳስለው ሊገቡና በህግ የሚፈለጉም የሚያመልጡበት ሁኔታ ሊፈጠር ስለሚችልና በተለይ በከተሞች አካባቢ የሽብር ተግባር ሊፈጽሙ ስለሚችሉ ጥንቃቄ እንዲወሰድ አካባቢ የሚወጡ መረጃዎች ይገልጻሉ። የትህነግ ተልዕኮ የተሰጣቸውን አሸባሪዎች ወደ ከተማ ገብተው ሊሆን ስለሚችል ከፍተኛ ጥንቃቄ እንዲደረግ፣ የሰብአዊ ቀውስ እንዳይከሰት የኤርትራውያን ስደተኞችን መታወቂያቸውን በማየት ዓለም አቀፍ የስደተኛ ተወካዮችን በአካባቢው እንዲገኙ በማድረግ የመለየትና የመመዝገብ ስራ በአስቸኳይ እንዲሰራ፣ ከኤርትራውያን ስደተኞች ጋር ተመሳስለው የሚመጡትንም በኤርትራውያን ስደተኞች ኮሚቴ በማቋቋም እንዲለይ ማድረግ ስጋቶችን ሊያስወግዱ ይችላሉ የሚል መፍትሄ ሀሳብም ቀርቧል። ከጎንደር ውጭ በሌሎች ከተሞችም ተመሳሳይ እርምጃዎች ሊኖሩ ስለሚችሉ በኤርትራውያን ስም የተሳሳተ መታወቂያ በማውጣት ሊያመልጡ የሚችሉ ተፈላጊዎችና ለሽብር የሚንቀሳቀሱ የትህነግ አባላትና አመራሮችን መለየት እንደሚያስፈልግም ተመልክቷል። ባለፈው ሳምንት ትህነግ ህወሓት እየደረሰ ያለበትን ወታደራዊ ሽንፈት ተከትሎ በአዲስ አበባ፣ በቢሸፍቱ፣ ደሴ፣ ባህር ዳርና ጎንደር የሽብር ጥቃት ሊፈጽም ዝግጅት እንዳለ ስጋት ያለ መኖሩን መረጃዎቻችን ጠቅሰን ይፋ ካደረግን በኋላ በጎንደር ከ35 በላይ ተቀጣጣይ የያዘ የሽብር ተልዕኮ የተሰጠው የትህነግ አባል የተያዘ ሲሆን በአዲስ አበባ ዛሬም ስጋቱ ባይወገድም ቦሌ ሚካኤል አንድ ፈንጂ በቆሻሻ መጣያ ፈንድቶ መገኘቱን ጠቅሰን መዘገባችን ይታወሳል። የጸጥታ ኃይሎች በከተሞች አካባቢ ከፍተኛ ጥበቃ
ጥበቃ በማድረግ በተለይም በኤርትራንስም የተነገ አባላትና አምራሮች ተደብቀው ሊንቀሳቀሱ እንደሚችሉ ግምት ሊያዝ ይገባል የሚሉት የመረጃ ምንጮች መንግስቱ ኔታውን በአንክሮ ሊከታተል ይገባል ብለዋል። የሂብር ሬዲዮ ከታይ መረጃ ምንጭ ነው። በአሜሪካው የኦሃዮ ግዛት ኮሎምበስ ከተማ ውስጥ የሚኖረው የ42 ዓመቱ ኤሪክም ካርፔንተር ባለፈው ረቡዕ ታህሳስ ወይም ዲሴምበር 2020 አውሮፓ አቆጣጠር ከምሽቱ በግምት 9 ሰዓት ወይም በኢትዮጵያ ሰዓት አቆጣጠር 3 ሰዓት ላይ ህጋዊ የጦር መሳሪያውን ያጸዳዳል ይፈትሻል። ይሁን እንጂ እንደ ኮሎምበስ የፖሊስ ዘገባ ጠመንጃ ውስጥ የጎረሰውን ጥይቱን በቅድሚያ ያላስወገደው ኤሪክም ጠመንጃው ባርቆበት ኖሮ አንዲት ጥይትም በብር ሾልካ የጎረቤት ግድግዳን ቀዳ በመግባት አገር አማን ብላ በቤቷ ውስጥ የተቀምጣ የነበረችውን የ12 ዓመቷ ሊዲያ ጋድንን አንገቷ ላይ ይመታታል። ጨቅሏ ሊዲያም ለድንገተኛ እርዳታ ወደ ሐኪም ቤት ብትወሰድም በሚያሳዝን ሁኔታ ህይወቷ መቀጠፉን የተናገሩት የክፍለ ከተማ የፖሊስ ሹም የአምሳ አለቃ ጀምስ ፋዋካ ሰዎች በማያውቁትም ወይም በግዴለሽነት ስሜት የሌሎችን ወገኖችን ህይወትም የሚቀጥፉበት በርካታ ክስተቶች አሉ። በዚህ ጨቅላ ህፃን ሊዲያም ላይ የደረሰው አደጋ አንዱ ነው። ግዴለሽነት ለተከሳሹ ኤሪክም ሆነም ለምስኪኗ ጨቅላ ሊዲያ ዋጋ አስከፍሏል በማለትም ጥንቃቄ ለአፍታም ቢሆን ሊዘነጋ አይገባም፣ የጦር መሳሪያም ስትገዙም ኃላፊነትንም አብራችሁ ይተግበርም ብለዋል። በጨቅላዋ ሊዲያ ድንገተኛ የህይወት መቀጠፍ ዜና ልባቸው በርካታዎች የተነካ ሲሆን ማርታ ኤን የተባሉ አስተያየት ሰጪም ልጅን እንደዚህ ማጣት በጣም ያሳዝናል፣ ወላጆች ልጃቸውን ለማሳደግ ወደ አሜሪካ ድረስም ተሰደው መክፈል የሚገባቸውን መስዋዕትነት ከፈሉ፣ ዛሬ የጨቅላ ልጃቸውን በገዛ ቤቷ ውስጥም ሳለችም ያለ ኃጢአቷ ያለ ስህተቷም እንደዚህ ተቀጨችም፣ ፈጣሪ እግዚአብሔር ጽናቱን ይስጣችሁ፣ አንቺ ልዕልት ሊዲያም በገነት ያኑርሽ ሲሉ መሪር ሐዘናቸውን ሰጥተዋል። በግድ የለሽነት ሳቢያ ህይወቷ የጠፋው ሊዲያን የቀብር ስነ ስርዓቷን ለማካሄድም ፎር ሊዲያ የተሰኘ የጎፈንድሚ የእርዳታ መጠየቂያ ድህረ ገጽ መከፈቱም ታውቋል። የሂብር ራዲዮ ዝግጅት ክፍልም ፈጣሪ ለቤተሰቡም ለማህበረሰቡም መጽናናትን ይሰጥ ዘንድም ለጨቅላዋ ልጃችንም ለሊዲያም ነፍሷን ከደጋጎቹ ከአብርሃም ከይስሐቅና ከያዕቆብ ጎንም ያስቀምጥልን ዘንድም እንጸልያለን። ምርጫ ቦርድ ህወሓትን ከፖለቲካ ፓርቲዎች ዝርዝር ውስጥ እንዲሰርዝ ተጠየቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በዘር ጭፍጨፋና ህገወጥ እንቅስቃሴና በአገር ላይ ጦርነት በመክፈት እንቅስቃሴ እያደረገ የሚገኘውን የትግራይ ህዝብ ነጻ አውጪ ግንባር ትህነግ ህወሓትን ከሰላማዊ ፖለቲካ ፓርቲነት በህጉ መሰረት እንዲሰርዝ የመላው ኢትዮጵያ አንድነት ድርጅት መኢአድ በደብዳቤ ጠየቀ። ፓርቲው ዛሬ ለብሔራዊ ምርጫ ቦርድ ባቀረበው ጥያቄ ላይ በአሁኑ ሰዓት እጅግ አሳሳቢ የሆነብንና የሀገራችን የዲሞክራሲ ስርዓት ግንባታ በእንቅርት ላይ እንዲሉ ሊገነባ የምንፈልገውን የምንታገልለትን ዲሞክራሲ እውን እንዳይሆን በህጋዊ የፖለቲካ ፓርቲ ስም ተመስርተው ነገር ግን የምርጫ ቦርድ የፓርቲዎች ምዝገባና ስነ ምግባር አዋጅ በማይፈቅደው መልኩ ሲያሰኛቸው በሰላማዊ ትግል እንዲያም ሲል ነፍጥ አንግበው የኃይል አማራጭን በመጠቀም ንጹሐን ዜጎችን በመጨፍጨፍና የዘር ፍጅት በማካሄድ ሊመጣ የሚገባውን የዲሞክራሲ ስርዓት ግንባታ እንዳይሳካ ንቀርስ ሆነው ቀጥለዋል በማለት የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 ዝባር 2011 በምዕራፍ 7 መሰረት የተደነገገውን መሰረት በማድረግ ህወሓት የተባለ የፖለቲካ ድርጅት የዘር ፍጅት እየፈጸመና ሀገርን እያተራመሰ ያለ በመሆኑ መመሪያውን መሰረት በማድረግ ቦርዱ ህወሓት የተባለውን ድርጅት ከፖለቲካ ድርጅት ዝርዝርነት ውስጥ እንዲሰርዝ ስንል ጥያቄያችን እናቀርባለን ብለዋል። በአቶ ማሙሸት አማራ የሚመራው የመላው ኢትዮጵያ አንድነት ድርጅት መኢአድ ለቦርዱ ባቀረበው በዚህ ጥያቄ ፓርቲው ባለፉት 28 ዓመታት በሰላማዊ መንገድ ተደራጅቶ በኢትዮጵያ ህግ የበላይነት እንዲሰፍና ዲሞክራሲ እንዲረጋገጥ ሲያገል መኖሩን ጠቅሶ በዚህም መሰረት ኢትዮጵያ ውስጥ በህግ የሚመራ የመድብለ ፓርቲ ስርዓት እንዲጎለብት ጽኑ እምነትና ፍላጎት እንዳለው አስታውሷል። ይህ ሂብር ሬዲዮ ወቅታዊ መረጃ ምንጭ ነው። የመከላከያ ሰራዊት ነጻ ባወጣቸው የትግራይ ከተሞች ከህዝቡ ጋር የምክክር መድረክ እያካሄደ መሆኑ ታወቀ። አንዳንድ ነዋሪዎች ስጋታቸውን ገልጸዋል። የመከላከያ ሰራዊት ነጻ ባደረጋቸው የትግራይ ከተሞች መቀሌን ጨምሮ በተለያዩ ደረጃ ከህብረተሰቡ ጋር ለመወያየት ጥረቶች እየተደረጉ ሲሆን ህብረተሰቡም ያሉባቸውን የተለያዩ ስጋቶች ገልጸዋል። የህግና ጸጥታ ማስከበር ስራው ተጠናክሮ እንዲቀጥል የሚገልጹ ነዋሪዎች ያሉትን ያህል በተለይም በአንዳንድ አካባቢዎች አጋጣሚውን በመጠቀም የዘረፋ እንቅስቃሴ ለማድረግ የሚሞክሩ የተቀመጠውን የአስቸኳይ ጊዜ አዋጅ ተግባራዊ በማያደርጉት ላይ ጥብቅ ቁጥጥር እንዲደረግ የሚገልጹ ነዋሪዎች እንዳሉ ተመልክቷል። በተለይም ከመንግስት ጋር ተባብራችሁ ሰርታችኋል፣ ለመከላከያ ሰራዊቱ ወግናችኋል የሚል ማስፈራሪያ የሚደርሳቸው ያሉ እንዳሉ የሚናገሩትን ያህል በአንዳንድ አካባቢዎች ቀደም ሲል አስተያየታቸውን ለመገናኛ ብዙሀን የገለጹ ላይ ጥቃት ተወስዷል የሚል አስተያየት የሚሰጡም አሉ። የህወሓት ቡድን ከተማ ውስጥ ያሉት ወኪሎች የሚያደርጓቸው ማስፈራሪያዎችና ጫናዎች እንዳሉ እንደሚገነዘቡ የመከላከያ ሰራዊቱ ባለስልጣናት የተናገሩ ሲሆን በተለይም በሽሬ በአክሱም ከተሞች ከህዝብ ጋር በተደረጉት ምክክሮች ህዝቡ ያሉበትን ችግሮች መናገራቸው ተመልክቷል። ይህ በእንዲህ እንዳለ በመቀሌ ዩኒቨርሲቲ
ዩኒቨርሲቲ ማይደር ስፔሻላይዝድ ሆስፒታል የሚገኙ ተማሪዎች በጥሩ ደህንነት ላይ እንገኛለን ሲሉ ተናግረዋል በሚል በመንግስት መገናኛ ብዙሃን አስተያየት የቀረበ ቢሆንም የተማሪ ወላጆችና በትግራይ በልዩ ልዩ መንገድ በስራ ምክንያት ዘመዶቻቸውና ቤተሰቦቻቸው ሄደባቸው ዛሬም የቀይ መስቀልን ከቤተሰቦቻቸው ጋር እንዲያገናኙአቸውና የቤተሰቦቻቸው መጨረሻ ለማወቅ ጥረት እያደረጉ መሆኑ ታውቋል። መከላከያ ሰራዊቱ መቀሌን በተቆጣጠረ ማግስት የዩኒቨርሲቲ ተማሪዎቹ የጸጥታ ጥበቃ እንዲጠናከርላቸው ጠይቀው የነበረ ቢሆንም ዛሬ በመንግስት መገናኛ ብዙሃን በተላለፈ መረጃ ተማሪዎቹ በአሁኑ ሰዓት የትምህርት አገልግሎት ቢቋረጥም በሰላማዊ ሁኔታ ላይ መሆናቸው ተመልክቷል። በትግራይ በርካታ የመንግስት ተቋማት የቴሌኮሙኒኬሽንና መብራት አገልግሎትና ባንኮችን ጨምሮ ከፍተኛ ጉዳት ስለደረሰባቸው አገልግሎቱን ቶሎ ለመጀመር መንግስት እየተቸገረ መሆኑን የሚናገሩ ወገኖች በተለይም የስልክ አገልግሎት ቶሎ አለመጀመር በማህበረሰቡ ላይ ጫና እንደፈጠረና በትግራይ ባሉት ብቻ ሳይሆን በትግራይ ውጪም ቤተሰቦቻቸው በልዩ ልዩ መንገድ ቤተሰቦቻቸው የሚገኙ ነዋሪዎችም የቀይ መስቀልን በር በተደጋጋሚ ያንኳኩ እንደሚገኙ ታውቋል። ቀይ መስቀል ከዚህ ቀደም ጦርነቱ ከመጠናቀቁ በፊት ተመሳሳይ ጫናና ጥያቄ ይቀርብበት እንደነበር ጠቅሰን መዘገባችን ይታወሳል። የሂብር ሬዲዮ ክታይም ረጃ ምንጭ ነው። የቀድሞው የኢትዮጵያ ርዕሰ ብሔር የኮሎኔል መንግስቱ ኃይለ ማርያም ልጆች መካከል አንዷ የሆነችው በተለያዩ ርዕሰ ጉዳዮች ዙሪያም የምትሞግተው ዶክተር ትዕግስት መንግስቱ አሁን በኢትዮጵያ ውስጥ በስራ ላይ ያለው ባለኮከቡ ሰንደቅ ዓላማ ሊቀየር ይገባል ስትል ጥሪ አቀረበችም። ታዋቂቷ ኢትዮጵያዊት ሞዴሊስት ስለ ኮሎኔል መንግስቱ ኃይለ ማርያም ቆራጥነትና አይበገሪነትም የግል እማኝነቷን ሰጠች። ሰሞኑን በቼንጅ ዶት ኦርግ ድረገጽ አማካኝነትም አረንጓዴው ቢጫና ቀዩ ሰንደቃችን ይመለስም ሪስቶር ኦሪጂናል ግሪን የሎ ኤንድ ሬድ ፍላግ ኦፍ ኢትዮጵያ የተሰኘውን የማህበራዊ ድረገጽ ቅስቀሳና የፊርማ ዘመቻን የተቀላቀለችው ዶክተር ትዕግስት መንግስቱ ኃይለ ማርያም እባካችሁ ፈርሙ፣ ሰንደቅ ዓላማችን አረንጓዴ ቢጫ ቀይ ነው፣ ምንም ሌላ ነገር እንዲጫንበት አንፈልግም ስትል በአጭሩ ድጋፏንና አቋሟን ገልጻለች። በኢትዮጵያ ላይ የጎሳ ፌዴራሊዝምን በኃይል የጫነው ህወሓት ከተወገደ በኋላ የተለያዩ እንከኖች ኢትዮጵያን እንደሚገጥሟትና ከነዚህም መካከል የሰንደቅ ዓላማውና ሰዎች በመልክዓ ምድራቸው ሳይሆን በቋንቋቸው በግዴታ እንዲሸነሸኑ የተደረገበት ክልላዊ ፍረጃ ተጠቃሾች መሆናቸውን ኳርቴዝ ጋዜጣን ጠቅሰን በትላንትናው ዕለት መዘገባችን ይታወሳል። ይህ በዚህ እንዳለ የዶክተር ትዕግስት ወላጅ አባት የሆኑትም ኢትዮጵያን እንደ ፈረንጆቹ አቆጣጠር ከ1977 እስከ 1991 ድረስ የመሩትም የቀድሞ ርዕሰ ብሔር ኮሎኔል መንግስቱ ኃይለ ማርያም በስልጣን ላይ በነበሩበት ወቅትም አገራቸው ኢትዮጵያና ህዝባቸውን ዝቅ አድርገው እንደማያውቁም አንዲት ዓለም አቀፍ እውቅና ያላት ኢትዮጵያዊትም የግል እማኝነቷን ገለጸችም። የመጀመሪያቷ ኢትዮጵያዊት ዓለም አቀፍ ሞዴሊስት፣ የሲኒማ ተዋኒትም፣ የፖለቲካ አቀንቃኝና የሰብአዊ መብት ተሟጋች የሆነችው የሀረር ወርቅ ወይም የኢትዮጵያ ወርቅም ጋሻው በቅርቡ የኢትዮጵያና የድሮና የዘንድሮን የፖለቲካ ጉዞና የፖለቲካ ቁመናን በተመለከተም እንደገለጸችው አንድ በእርግጠኝነት የማምንበት ነገር ቢኖር የቀድሞው ርዕሰ ብሔር ኮሎኔል መንግስቱ ኃይለ ማርያም ኢትዮጵያ ላለፉት 30 ዓመታትም እንዳስተዳደሩትም ከሃዲዎቹና ሽፍቶቹ ጋር ሲነጻጸሩ መንግስቱ ኃይለ ማርያም ለአረቦችም ለፈረንጆች ለማንም የውጭ መንግስታት ኢትዮጵያ አገራቸውን ዝቅ አድርገው አያውቁም ብላለች። ኮሎኔል መንግስቱን በስልጣን በነበሩበት ወቅት በግንባር እንዳገኛቻቸው በምስል በማስደገፍ ለመግለጽ የሞከረችው የሀረር ወርቅ አዎ የፖለቲካ አይዲዮሎጂ ተጫውተዋል፣ ነገር ግን የፖለቲካውን ኳስም ጨዋታውን እኛ አፍሪካኖችም በራሳችን የቆየ ዘዴ ለውጡን ከቴክኖሎጂ ጋር አጣምረን መጓዝ እስካልቻልን ድረስ የውጭ የፖለቲካ ኳስም አንከባላዮች እንሆናለን ስትል ጥሪዋን ገልጻለች። ኮሎኔሉን የማረከችውን ምክትል አስር አለቃ ጨምሮ ጀግና ሴቶች ሊሸለሙ እንደሚገባ ተገለጸ። ሴቶች በጀግንነት ኃላፊነታቸው እንደሚወጡ ማሳያ መሆኑን ተገልጿል። በኢትዮጵያ መከላከያ ሰራዊት ውስጥ የተሰጠውን ኃላፊነት ወደ ጎን በማድረግ ክህደት በመፈጸም ለትህነግ የሽብር ተግባር የተሰማራና የሰሜን እዝን ያጠቃውን ኮሎኔል የማረከችውን ምክትል አስር አለቃ ገበያነሽ ደባልቅ ያሳየችው ጀግንነት ሴቶች በታማኝነትና በጽናት ውጤታማ መሆናቸውን ያሳያል ሲሉ የገዢው ብልጽግና ፓርቲ ሴቶች ሊግ አመራሮች መናገራቸው ተመለከተ። ምክትል አስር አለቃ ገበያነሽ ደባልቅ ያሳየችው ጀግነት ሴቶች በማንነትና በጽናት ታግለው ለውጤት እንደሚበቁ ሁነኛ ማሳያ ነው ሲሉ የብልጽግና እነዚሁ አመራሮች ተናግረዋል። ጥቅምት 24 2013 ዓ.ም በሰሜን እዝ የመከላከያ ሰራዊት ላይ የተፈጸመውን ጥቃት ተከትሎ በመንግስት በተወሰደው እርምጃ ሴት የሰራዊት አባላት ከወንዶች ያልተናነሰ ጀብዱ ፈጽመዋል ያሉት አመራሮቹ በአሁኑ ወንጀለኞችን የማደንና የመልሶ ግንባታ ምዕራፍም ተመሳሳይ ታሪክ በማስመዝገብ ላይ ይገኛሉ ተብሏል። ምክትል አስር አለቃ ገበያነሽ ደባልቄ አንዷ ናት። ለጁንታው የህወሓት ቡድን ተገዝቶ አገሩን የከዳውን ኮሎኔል አለቃዋን በባዶ እግሩ ማርካ ኤርትራ በመውሰድ ታላቅ ጀግንነት መፈጸሟን አስታውሷል። የሊጉ ጽህፈት ቤት ኃላፊ ወይዘሮ መስከረም አበባ የምክትል አስር አለቃ ገበያነሽ ገድል ኢትዮጵያ በየዘርፉ ውጤት የሚያስመዘግቡ በርካታ ሴት ጀግኖች እንዳሏት ያሳያል ብላለች። ከተለያዩ ክልል የመጡ የብልጽግና ፓርቲ የሴቶች አመራሮችም የምክትል አስር አለቃ ገበያነሽ ደባልቄን ገድልና ሌሎችም ጀግኒት ሴት
ሴቶች ሊሞገሱና ሊሸለሙ ይገባል ሲሉ መጠየቃቸው ተመልክቷል። ትላስራለቃ ገበያነሽ የፈጸመችውን ገድልና ኮንሬሉን ማርካ ኤርትራ ድረስ መሄዷን ጠቅሰን መዘገባችን ይታወሳል። የሂብር ሬዲዮ የወቅታዊ መረጃ ምንጭ ነው። ፌደራል ፖሊስ በአክሱም ጽዮን ቤተክርስቲያን አቅራቢያም የህዋት ቡድን ጥሏቸው የሸሸ መሳሪያዎችን ማግኘቱን ይፋ አደረገ። በአክሱም ከተማ ለህግ ማስከበር የሄዱ የፌደራል ፖሊስ ኮማንዶዎች የመከላከያ ሰራዊት ሲደርስበት ትጥቁን እየፈታና መሳሪያውን እየጣለ የሄደው የህዋት ጁንታ በአክሱም ጽዮን ቤተክርስቲያን አካባቢም የደበቃቸውን መሳሪያዎችን ማግኘታቸውን ይፋ አደረጉ። የአገር መከላከያ ሰራዊት ሲደርስበት ለጥፋት ተልዕኮ የሚጠቀምባቸው የጦር መሳሪያዎች በየቦታው ጣለ ሄዷል ያሉት ፌደራል ፖሊስ አባላት በመከላከያ ሰራዊት የሚወሰድበትን እርምጃ መቋቋም የተሳነው ከባድ መሳሪያዎችም በየቦታው ጥሏል ብለዋል። ከአክሱም ከተማ ሲሸሽ የብሬል መትረየስና ጥይቶችን ጨምሮ ቡድኑ ጥሏቸው የሄደው የጦር መሳሪያዎች በአክሱም ጽዮን ቤተክርስቲያን አቅራቢያ ፌደራል ፖሊስ ጸረ ሽብር ኮማንዶ ዲቪዥን አባላት አማካኝነት መገኘታቸው ተመልክቷል። የዲቪዥኑ ሻለቃ አንድ አዛዥ ምክትል ኮማንደር መሐመድ አሰፋ ለመገናኛ ብዙሃን እንደተናገሩት አንድ ብሬል መትረየስ 764 የብሬልና 556 የክላሽንኮቭ ጥይቶች ማግኘታቸውን ተናግረዋል። ኮንስታብል አብዱል ሰላም አህመድ በበኩላቸው ከባልደረቦቻቸው ጋር ባደረጉት አሰሳ መሳሪያዎቹ መገኘታቸውን ይፋ አድርገዋል። አመታዊ የአክሱም ጽዮን በዓል በሰላም እንዲከበር የፌዴራል ፖሊስ ጸረ ሽብር ኮማንዶዎች ውጤታማ ስራ መስራታቸውን ፌዴራል ፖሊስ አስቀድሞ መግለጹን ጠቅሰን መዘገባችን ይታወሳል። አክሱም ጽዮን ከመከላከያ ሰራዊቱ ቁጥጥር ስር ከሆነና ፌዴራል ፖሊስም ከገባ በኋላ የህወሓት ወታደራዊ ቃል አቀባይ ገብሩ ገብረ ጻድቅ መልሰን ይዘናቸዋል ሲሉ መግለጫ መስጠታቸው ይታወሳል። ይህ ሂብር ሬዲዮ መረጃ ምንጭ ነው። ዜናውን ስታደምጡ ለቆያችሁ አድማጮቻችን ምስጋናችን ይድረሳችሁ። የሂብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እናመሰግናለን። ጤና ይስጥልን።